እንኳን አደረሳችሁ መንፈሳዊ የነግስ ጉዞ ወደ ግሸን ደብረ ከርቤ ዳግማዊት ኢየሩሳሌም የመስቀል በዓልንና መስከረም 21 ቀን 2015 ዓመተ ምህረት በድምቀት የሚከበረውን የብዙሃን ማርያም በዓለ ንግስን ለማክበር እንዲሁም በአምባዋ ላይ በሰፊው የሚጠብቀን የበረከትና ያገልግሎት ስራን ለማከናወን ማህበራችን ጉዞ አዘጋጅቷል። በዚህ ጉዞ ላይ አብራችሁን መጓዝና የበረከቱ ተሳታፊ መሆን ለምትፈልጉ ሁሉ ጥሪውን ያስተላልፋል። ትኬቱን በማህበሩ ቢሮ ዘወትር ከሰኞ እስከ ቅዳሜ ከጧቱ 3 ሰዓት እስከ 11 ሰዓት ማግኘት ይቻላል። አድራሻችን 4 ኪሎ ከቱሪስት ሆቴል ወረድ ብሎ ከንግድና ኢንዱስትሪ ሚኒስቴር ቢሮ ፊት ለፊት 200 ሜትር ገባ ብሎ ከቻይና ካምፕ ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0934 21 0303 ወይም 0913 161201 መደወል ይቻላል። ትኬት ከቢሮአችን ውጭ ቤት ለቤትና በማንኛውም ቦታ የማንሸጥ መሆኑን እናሳውቃለን። ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር።